የምትገኙ የሊድ ስታር ቴዎሎጂካል ኮሌጅ ተማሪዎች የጀመርነውን የሲናፕቲክ ጋስፕልስ ወይም ደግሞ የሶስቱን ወንጌላት የማቴዎስ፣ የማርቆስ እና የሉቃስን ዳሰሳ እንቀጥላለን። ዛሬ ሶስተኛ ሴሽናችን ነው። በዚህ ሶስተኛው ሴሽን ጠለቅ እያልን እየገባን እንሄዳለን እና በፊንላንድ ያላችሁ እንግዶቻችን ናችሁ፣ እንኳን ደህና መጣችሁ። እንዲሁም ደግሞ ከሳውዝ አፍሪካ፣ ከዩጋንዳ፣ ከተለያዩ አካባቢ ደግሞ የሚመጡ አሉ። ሙሉ በሙሉ ትምህርት ቤታችንን ወደ ዲጂታል ቨርቹዋል ሳይበር ኮሌጅ ትራንስፎርም እያደረግነው ነው። ሰፊ ስራ እየሰራን ነው ያለ ነው። ስለዚህ በጁላይ መጨረሻ አካባቢ በአዲሱ የትምህርት ዘመን ሙሉ በሙሉ ከመላው ዓለም ትምህርት ቤቶች ተማሪዎችን በመቀበል በማስተናገድ ወደ ሙሉ ኃይል እንገባለን። ራዕያችንን ለማሳካት ወደ ግስጋሴ እንገባለን ማለት ነው። ዛሬ በቀደም የጀመርነውን እሁድ ዕለት የተማርነውን እንቀጥላለን። ነገር ግን በዚህ የሲናፕቲክ ጎስፕል ጥናት እናንተን እያስተማርኩ እኔ ደግሞ በግሌ የሐዋርያት ስራን ነው የዘዳግምን እያጠናው ስለሆነ የዘዳግም መጽሐፍ ላይ ያለውን ክፍል ትንሽ ባለፈው ጊዜ ፕሪንሲፕል 2020 እንደ መግቢያ ሰጥቼ የነበረ ትዝ ይላችኋል። ፕሪንሲፕል 2020 ዛሬ ደግሞ ፕሪንሲፕል 2020 ሳይሆን ዘዳግም 23 ላይ ፕሪንሲፕል ኦፍ ብለሲንግ ፕሪንሲፕል ኦፍ ብለሲንግ የሚለውን አንድ 5-10 ደቂቃ ወስጄ እንደ መግቢያ ከእናንተ ጋር አካፈላለሁ። ይህ ፕሪንሲፕል ኦፍ ብለሲንግ በዘዳግም ምዕራፍ 28 መግቢያ ላይ ያለ ቃል ነው። ዋናው የትምህርታችን ክፍል ሳይሆን ይሄ መግቢያ ዲቮሽናችን ነው። መግቢያ ዲቮሽናችን ዘዳግም 28 ከቁጥር 1 እስከ 14 ላይ ያለውን ዘዳግም 28 ከቁጥር 1 እስከ 14 ያለውን በማንበብ ጀምራለሁ። ዘዳግም 28 ላይ እግዚአብሔር እጅግ ትልቅ የበረከት ፕሪንሲፕሎችና የበረከት መንገዶችን ነው የሰጠን። እንዲህም ይሆናል፣ እንዲህም ይሆናል። ይሄ በግምት ወይም ደግሞ በማሳሰቢያነት ማስጠንቀቂያነት የተሰጠ ሳይሆን ይሆናል ተብሎ የተሰጠ ቃል ነው። እንዲህም ይሆናል የአምላክህን የእግዚአብሔር ቃል ብትሰማ ዛሬም ያዘዝኩን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔር ቃል ብትሰማ እነዚህም በረከቶች ይመጡልሃል ያገኙሃል ይላል። ይሄ ከዛም በኋላ እስከ ቁጥር 14 ላይ ድረስ የተለያዩ አይነት በረከቶችን ይዘዝራል። 20 የሚሆኑ በረከቶች፣ ወደ እነሱ በረከቶች አልሄድም። ነገር ግን የመባረኩ መንደርደሪያ የመባረኩ መግቢያና መንደርደሪያው ምንድነው ብለን በምንመለከትበት ጊዜ እዚህ ጋር ዘዳግም 28 ቁጥር 1 ላይ እና 2 ላይ እንዲህም ይሆናል ይላል። ይሄ የሚያጠራጥር ጉዳይ አይደለም፣ የሚሆን ጉዳይ ነው። ሊሆን እግዚአብሔር ያቀደው የፈቀደው የፈለገው ጉዳይ ነው። ዲፊኒቲቭ ስቴትመንት ወይም ይህንን ዲፊኒቲቭ ዲክለሬሽን እንለዋለን። ይሄ ዲፊኒቲቭ ዲክለሬሽን እንዲህም ይሆናል የሚለው እንዴት ነው የሚሆነው ብለን በምንመለከትበት ጊዜ ሶስት ነገሮች ሶስት ፒላሮች ናቸው። አንደኛው የአምላክህን የእግዚአብሔርን ቃል ብትሰማ የሚለው የመጀመሪያው ፒላር የአምላክህ የእግዚአብሔር ቃል ነው የሚለው ኳሊፋይድ የሆነ ስቴትመንት ነው። ኳሊፋይድ የምለው የእግዚአብሔርን ቃል ብትሰማ አይደለም የሚለው የአምላክህን የእግዚአብሔር ቃል። እግዚአብሔርን የሚያመልኩም የማያመልኩም ለቃሉ ተጋላጭ ሊሆኑ ይችላሉ፣ ወይም ደግሞ ኤክስፖዝድ ቱ ዘ ወርድ የምንለው
ቃሉን ሊሰሙት ይችላሉ። የሚያመልኩም የማያመልኩም። በዚህ ስፍራ ግን እየተናገረ ያለው ስለሚያመልኩ ሰዎች ነው። ስለሚያመልኩ ሰዎች ነው። አምላክን እግዚአብሔርን ብሎ በሚናገርበት ጊዜ ምን ማለቱ ነው? እዚህ ጋር የአምላክህን የእግዚአብሔርን ቃል ሰውና አምላኩ የሚባል ፌሎሺፕ ከተፈጠረ በኋላ የሚሆን ነገር ነው። ሰውና አምላኩ። በጣም የምወዳቸው አንድ የመጽሐፍ ቅዱስ አስተማሪ ነበሩ፣ አቶ ቴዎፍሎስ የሚባሉ ኢትዮጵያ። አንድ ጊዜ 6 ወር ሙሉ ትምህርት ይሰጡ ነበረ፣ መካኒሳ መካነ ኢየሱስ የሚባል ቤተክርስቲያን ላይ ሰውና አምላኩ የሚል ትምህርት ለ6 ወር ሰጡ። ሰውና አምላኩ። ሰውና አምላኩ የሚለው ኮንሰፕት አምላክህ የአምላክህን የእግዚአብሔርን ቃል። ስለዚህ የመጀመሪያው ፋውንዴሽን የብለሲንግ ፋውንዴሽን ከእግዚአብሔር ጋር የአምልኮ ፌሎሺፕ አምላኪ መሆን፣ እግዚአብሔርን የሚያመልክ ሰው መሆን፣ አምላኪ መሆን የመጀመሪያው ፒላር ነው። ፒላር ኦፍ ብለሲንግ እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል፣ ለእግዚአብሔር መኖር፣ ለእግዚአብሔር መታመን። ይሄ የአምላክን የእግዚአብሔርን ቃል ሲል የእኔ አምላክ እግዚአብሔር ነው፣ እኔ አምላክ አለኝ የሚለው ነገር ቀላል ነገር አይደለም። እኔ አምላክ አለኝ፣ አይሽፐር አምላኪ ነኝ፣ እኔ የማመልከው አምላክ አለኝ በምንልበት ጊዜ በሕይወቴ ያሉ ነገሮች በሙሉ ተሰብስበው ሰከንደሪ ናቸው። ፕራይመሪ ሕይወቴ የፕራይመሪ ሮል የኔ የፕራይመሪ ኃላፊነቴና ኑሮዬ ሕይወቴ ለአምላኬ ነው። አይ ሃቭ አ ጋድ። ይሄ ጥልቅ ነው። እንግዲህ አምላክ አለኝ፣ እኔ የማመልከው አምላክ አለኝ። እኔ አላችሁ፣ አምላክ አላችሁ። ዱ ዩ ሃቭ አ ጋድ ዳት ዩ ወርሺፕ? አምላኪዎች ናችሁ። ሁለተኛው ፖይንት የአምላክህን የእግዚአብሔርን ቃል ብትሰማ። ሁለተኛ ይሄ አምላክ የሚሰማ ቃል አለው፣ የሚሰማ ቃል አለው። ይሄ የሚሰማ ቃል አለው የሚለው 3 ስቴጅ አለው። ስቴጅ ነምበር 1 ኦሪጂኔሽን ስቴጅ የምንለው ነው። ኦሪጂኔሽን ስቴጅ የምንለው ቃሉ ከመለኮት ይመነጫል። ኦሪጂኔሽን ስቴጅ አለው። ምንጩ ጥልቅ የሆነ የመለኮት ማንነት ነው። ኦሪጂኔሽን ስቴጅ በምንልበት ጊዜ ጥልቅ ከሆነው ከእግዚአብሔር መለኮታዊ ማንነት የሚቀዳ የሚመነጭ የሚፈልቅ ከእግዚአብሔር መለኮታዊ ማንነት የሚፈልቅ ማንነት ነው ያለው። ከእግዚአብሔር ነው የሚመነጨው። The fountain, the source is God. Origination stage አለው። ሁለተኛው transmission stage አለው። ይሄ transmission stage ደግሞ ከኦሪጂኔሽኑ ከእግዚአብሔር መለኮታዊ ምንጭ ፈልቆ እኔ በጨለማው ዓለም ከምገኘው ከወደቀው ኃጢአተኛ ሕይወት ጋር ለመድረስ ሚዲየም ኦፍ ኮሚኒኬሽኑ ነው፣ የሚመጣበት መንገድ ነው። እግዚአብሔር በዘመናት መካከል በብዙ ነገር ይናገራል። ይህንን የእግዚአብሔር አነጋገር ይሄ ትራንስሚሽን ስቴጁን ለሁለት እንከፍለዋለን። አንደኛው ትራንስሚሽን ስቴጅ ጀነራል ሬቨሌሽን እንለዋለን። ሁለተኛው ትራንስሚሽን ስቴጅ ስፔሲፊክ ሬቨሌሽን እንለዋለን። ጻፏት እቺ። ጀነራል ሬቨሌሽን፣ ስፔሲፊክ ሬቨሌሽን። ይሄ ጀነራል ሬቨሌሽን የምንለው እግዚአብሔር የሚናገርበት ጀነራል የሆነ አነጋገር ነው። ከዋክብትን ስናይ የእግዚአብሔር ድምፅ እንሰማለን። ፀሐይን ስናይ፣ ጨረቃን ስናይ፣ ውቅያኖስን ስናይ የእግዚአብሔርን ታላቅነት እናያለን። የሰውን አፈጣጠር ስናይ፣ የተፈጥሮን ውበት ስናይ፣ አዕዋፍን ስናይ፣ እንስሳትን ስናይ፣ ዩኒቨርስን ስናይ
we see the general revelation of God. በእውነትም አምላክ አለ የሚያሰኝ general revelation of God ነው። ሁለተኛው ደግሞ specific revelation of God, እግዚአብሔር ቀጥታ በግለሰብ ደረጃ በቃሉ እኔንና እናንተን ለማዳን መጥቶ የሚናገረው ንግግር ነው። ለብስራት፣ ለሜሮን፣ ለፓስተር ማርቲ፣ ለሊዲያ፣ ለሼሮን፣ ለሳሚ፣ ለቶማስ እግዚአብሔር የሚናገርበት ቃል እሱ specific revelation ነው። So እግዚአብሔር generally የሚናገራል specifically የሚናገራል። የእግዚአብሔር ድምጽ አልሰማሁም ማለት የሚችል የሰው ዘር የለም። የእግዚአብሔርን ድምጽ አልሰማሁም ማለት አንችልም። እግዚአብሔርን ጊዜ ይናገራናል። እሺ ይሄ የእግዚአብሔር ቃል origination stage አለው transmission stage አለው ሶስተኛው ደግሞ formation stage አለው። ይሄ formation stage የምንለው ሶስተኛው የእግዚአብሔር ቃል ፎርም የሚያደርገው የሚፈጠረው ነገር አለ ይፈጠራል። ይሄ እግዚአብሔር ቃል ፎርም የሚያደርገው ነገር አለ። እኛውን ፎርሜሽን ስቴጅ የምንለው ቃሉ ወደኛ በሚመጣበት ጊዜ በውስጣችን እምነትን ይፈጥራል። ሐዋርያው ጳውሎስ ሮሜ ላይ እንደሚጽፈው ካለ እግዚአብሔር ቃል እንዴት ይሰማሉ? ካለ ሰባኪስ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? ካላመኑስ እንዴት ይድናሉ? የሚለው ፕሮሰሱ ፕሮሲጀሩ የእግዚአብሔር ቃል ወደኔና ወደናንተ ሲመጣ በውስጣችን እምነት የሚባለውን ነገር ይከስተዋል ወይም ይፈጥራዋል። እምነት የሚባለውን ነገር ይፈጥራዋል። እምነት ወይም ደግሞ ፌይት የምንለውን ነገር ይፈጥራዋል። እምነት faith ይፈጠራል ማለት ነው። faith በሚፈጠርበት ጊዜ እምነት በሚፈጠርበት ጊዜ በህይወታችን ውስጥ እምነት ተፈጠረ ማለት የህይወታችን እውነታ the reality of our life ተቀየረ ማለት ነው። ይሄንን በደንብ ጻፉት እስቲ። እምነት ተፈጠረ ማለት የህይወታችን እውነታ ተቀየረ ማለት ነው። ገና ይቀየራል አይደለም። It is automatic. It is simultaneous. Automatic ነው። እምነት ተፈጠረ ማለት the reality of our life totally ተቀየረ ማለት ነው። ክብር ለእግዚአብሔር ይሁንለት። ለዚህ ነው በዚህ ቦታ እንደዚህ የሚለው እንዲህ ይሆናል የሚለው ለዚህ ነው። እንዲህ ይሆናል እንዲህ ሊሆን ይችላል አይደለም የሚለው እንዲህ ወደ መሆን ይሄዳል አይደለም የሚለው እንዲህ ሊሆን ይችላል ወይም ደግሞ ለመሆን ይሞክራል አይደለም የሚለው እንዲህ ይሆናል የሚለው ይሆናል ነው። በቃ ይሆናል እንዲህ ይሆናል እግዚአብሔር ያደርጋል እንዲህ እግዚአብሔር ያደርጋል በህይወታችን እግዚአብሔር እንዲህ ያደርጋል። መቼ? አንደኛ እግዚአብሔርን አምላክህ ስታደርግ፣ ሁለተኛ እግዚአብሔርን ያምላክን ቃል ስትሰማ። ስትሰማ ማለት ሶስቱም ነገሮች በህይወት ሲከሰቱ ኦሪጂኔሽኑ ከእግዚአብሔር ሲሆን ከእግዚአብሔር ሲፈልቅ፣ ሁለተኛ ያ የፈለቀው በጀነራልና በስፔሲፊክ ሬቨሌሽን አንተ ጋር ሲደርስ፣ ሶስተኛ ያ አንተ ጋር የደረሰው ወይም አንቺ ጋር የደረሰው ህይወትን ፎርም ኤንድ ሪፎርም ሲያደርገው ያኔ እንዲህ ይሆናል። እሺ ሶስተኛው ምሶሶ ደግሞ ምንድነው? origination ብለናል፣ transmission ብለናል፣ formation ብለናል። እሺ እግዚአብሔር አምላክህን ቢኖርህ ከእግዚአብሔር አምላክህ ደግሞ የእግዚአብሔርን ቃል ብትሰማ፣ ከዛስ? ከሰማ በኋላ ደግሞ ያዘዝኩን ትእዛዙን ሁሉ ደግሞ ብታደርግ practice ብታደርገው። ይሄ ሶስተኛ ነው። ይሄ ደግሞ discipleship ነው። የደቀ መዝሙር የመገዛት
የማገልገል የመከተል የመቀየር የመቀደስ የመለየት የመሰጠት ህይወት የምንለው ነው። ትዕዛዙን ብታደርግ ብትጠብቅም ብታደርግ ብትጠብቅም ይላል ብታደርግም ብትጠብቅም ይላል ምንድን ነው የሚሆነው ይላል አምላክ እግዚአብሔር ከምድር አዛብ ሁሉ ላይ ከፍ ያደርጋል ይላል ከፍ ያደርጋል ይላል ያ ብቻ አይደለም የአምላክን የእግዚአብሔርን ቃል ብትሰማ ብሎ እንደገና ይደግመዋል ድግግሞሽ የሚለውን ቃል ጻፉ እስቲ በማስተዋሻችሁ ላይ ድግግሞሽ ድግግሞሽ ይሄ ድግግሞሽ የምንለው repetition የምንለው ድግግሞሽ የአይሁድ የስነ ጽሑፍ ስርዓት ነው አይሁዶች ሲጽፉ አረፍተ ነገሮችንና ሐሳቦችን ይደጋግማሉ ሐሳብና አረፍተ ነገር መጽሐፍ ቅዱሳችሁን ስታነቡ በአንድ ምዕራፍ ውስጥ በአንድ አንቀጽ ውስጥ በአንድ ቁጥር ውስጥ በአንድ ቦታ ውስጥ ተደጋግሞ ካያችሁት repetition ካለ repetition is an indication of emphasis repetition ከተደጋገመ ዋና አንኳር መልእክቱ እሱ ነው ማለት ነው የቃሉ አንኳር መልእክት የምዕራፉ አንኳር መልእክት የቴክስቱ አንኳር መልእክት እሱ ነው ማለት ነው ስለዚህ repetition is an indication of the message so በዚህ ስፍራ ምንድነው የምናየው የእግዚአብሔርን ቃል በዚህ ስፍራ ምንድነው የምናየው እንግዲህ ለመባረክ ወደ ከፍታ ለመሄድ ለማምለጥ እያዘጋጃቸው ነው ወደ ከነአን ወደ ተስፋይቱ ምድር ከመሄዳቸው ከመውረሳቸው በፊት ከመሻገራቸው በፊት ወደሚቀጥለው ምዕራፍ ከመግባታቸው በፊት ሲያዘጋጃቸው ሶስት መሰረታዊ ነገር በህይወታቸው ይኑር if you take care of these three parts እነዚህ ሶስቱ ካሉ ሌላው it is taken care of ማለት ነው ሌላው ቀላል ነው እነዚህ ሶስቱ ግን ወሳኝ ናቸው አንደኛ እግዚአብሔርን አምልክ እግዚአብሔርን አምልክ እግዚአብሔርን አምላክህ አድርገው worship him worship him የሚለው worship የሚለው ቃል worthy ከሚለው ቃል ነው worthy ዋጋ ስጠው የእግዚአብሔር መለኮታዊ መገኘትና ግንኙነት ካንተ ጋር ያለው ህብረትና ጥምረትና አንድነት ዋጋ ስጠው ቫልዩ ይኑረው worthy ይሁን ዋጋ ይኑረው የምንወደውን ነገር ስንገዛ አንሳሳ የምንወደውን ልብስ የምንወደውን መኪና የምንወደውን ቤት የምንወደውን ጫማ የምንወደውን መጽሐፍ ስንገዛ አንሳሳም አይቆረቁረንም ገንዘባችንን አውጥተን ስንከፍል አይቆረቁረንም እግዚአብሔርን ስታመልከው እሱ የሚፈልገው ወርቅን ገንዘብን ምናምንን ሳይሆን ሁለመና ህይወትህን ነው አምልከው ማለት ሁለመናህን ስጠው ማለት ነው ሁለመናችንን ከሰጠነው እኛ እዚህ ውስጥ ያለን 40 50 ተማሪዎች ከመላው ዓለም ባለንበት ምድር ላይ እሳት ነው የምናነደው እሳት ነው የምናቀጣጥለው አምልከው ከመለከው ምንድነው የሚመጣው ያ የእግዚአብሔር ቃል የምታመልከው አምላክ ይናገራል የምታመልከው አምላክ ይናገራል ቃሉን ይልክልሃል ቃሉን በሚልክልህ ጊዜ ከኦሪጂኔሽኑ ከትራንስሚሽኑ ከፎርሜሽኑ ውስጥ ትቋደሳለህ ከዛም በኋላ መጨረሻ ላይ ያ ቃል ትታዘዘዋለህ ታደርጋለህ ማለት ትኖረዋለህ የደቀ መዝሙርን ህይወት ትከተላለህ ማለት ነው ያ በሚሆንበት ጊዜ ምን ይሆናል ያ ሲሆን እነዚህ ነገሮች ይሆናሉ ሃሌሉያ እነዚህን ነገር በእናንተ ላይ አውጃለሁ ትቀበላላችሁ 20 በረከቶች 20 በረከቶች ይሆናሉ እግዚአብሔር አምላክን ስታመልከው ቃሉንም ስትሰማ ቃሉንም ስታደርግና ስትከተለው እግዚአብሔር እንደዚህ ያደርጋል ይላል እጆቻችሁን አንሱና ተቀበሉና ወደ ትምርት እንሄዳለን አንደኛ ራባ ጋላባዲያ በከተማ ትባረካለህ በእርሻ ትባረካለህ ሁለት
ሶስት በማፀን ፍሬ ትባረካለህ። አራት የምድርህ አዝመራ ይባረካል። አምስት እንስሳትህ ግልገሎች ይበዛሉ ይባረካሉ። ስድስት እንቅብና በዋቃ ይባረካል። ሰባት ስትገባ ትባረካለህ። ስምንት ስትወጣ ትባረካለህ። ዘጠኝ ጠላቶች የሚነሱብህ ከፊትህ ይሸነፋሉ። አስር በአንድ አቅጣጫ ይመጣሉ፣ በሰባት በኩል ይሸሻሉ። አስራ አንድ እግዚአብሔር በጎተራህና በእጅ በነካ ሁሉ በረከቱን ይልካል። አስራ ሁለት አምላክ እግዚአብሔር በሚሰጥ ምድር ይባርካል። ኦራ ባጋላ ባዲና ማንዶ ሃሌሉያ። አስራ ሶስት በቃሉ ተስፋ መሰረት የተቀደሰ ሕዝብ አድርጎ ያቆምሃል። አስራ አራት የምድር አሕዛብ ሁሉ በእግዚአብሔር ስም መጠራትህን ያያሉ። አስራ አምስት ይፈሩሃል። አስራ ስድስት የተትረፈረፈ ብልጽግና ይሰጥሃል። አስራ ሰባት መልካሙን መዝገብ ሰማዩን ይከፍትልሃል፣ ያዘንብብሃል። አስራ ስምንት ለብዙ አሕዛብ ታበድራለህ እንጂ አትበደርም። 19 ራስ እንጂ ጅራት እግዚአብሔር አያደርግም። 20 እላይ እንጂ እታች ፈጽሞ አትሆንም ይላል። ሃሌሉያ ራባባባባባባ ሃሌሉያ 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 ኢን ዘ ማይቲ ኔም ኦፍ ጂሰስ። እነዚህ 20 በረከቶች በእናንተ ላይ ይፍሰሱ ይፍሰሱ በእናንተ ላይ ይፍሰሱ በእናንተ ላይ ይፍሰሱ በእናንተ ላይ ይምጡ በእናንተ ላይ በአገልግሎታችሁ ላይ በከተማችሁ ላይ በትዳራችሁ ላይ በትምህርታችሁ ላይ ይምጡ። ኢን ዘ ማይቲ ኔም ኦፍ ጂሰስ አሜን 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 አሜን። ቬሪ ጉድ። ስለዚህ ባጭሩ ሁለት ትምህርት እየተማራችሁ ነው ማለት ነው እናንተ ዲትሮኖሚንና ሲናፕቲክ ጋስፕልን። ይቅርታ እንግዲህ ዳይሬክተራችን ማርታ እንደማትቆጣ ተስፋ አድርጋለሁ። እና ክላሴን ዲቮሽናል ማድረግ እወዳለሁ። መንፈስ ያለበት የተቀጣጠለ ሲሆን ደስ ይለኛል። ሃሌሉያ ዋው። ኦራይት እሺ፣ ዛሬ ስክሪን ሼር አድርጌ ሌክቸሬን እቀጥላለሁ። ባለፈው ሳምንት እስከዚኛው ድረጅ እስከዚኛው ድረስ ነበር የመጣ ነው። ማይክሮፎንን ላስተካክል። አንድ ደቂቃ ይቅርታ። ባለፈው ሳምንት ወይም ደግሞ እሁድ የተመለከትነው እነዚህ አራት ቤዚክ የሆኑ መሰረታዊ ፖይንቶች አሉ። ዋይ ዱ ዊ ሃቭ መልቲፕል ጋስፕል ራይተርስ የሚለው ለምንድን ነው? እነዚህን አራት ማርቆስ፣ ማቴዎስ፣ ዮሐንስና ማርቆስ፣ ማቴዎስ እና ሉቃስ ሲናፕቲክ ተመሳሳይ ኮንቴንት ያላቸው አራት ጸሐፊዎች ለምን አስፈለጉ ለሚለው መልስ ሰጥቼ ነበር የጨረስኩት። ኢች ራይተር ወንት ቱ አድሬስ፣ እያንዳንዱ ጸሐፊ አድሬስ የሚያደርገው ወይም ደግሞ አድሬስ ሊያደርገው የሚፈልገው መጽሐፍ ክፍል አለው። ለዚህ ነው እያንዳንዱ ደግሞ የሚኖርበትን የሚያገለግለውን አካባቢ ስፒሪቹዋል ዌልቢንግ ኦፍ ዘ ኮሚዩኒቲ ነው የሚያየው። እያንዳንዱ ኢንፍሉዌንስ የሚያደርገው በአካባቢው የሚያየው ችግር አለ፣ የሚመልሰውም ጥያቄ አለ። እንደገና አራተኛው እያንዳንዱ ኦተር የራሱ የሆነ ቴዎሎጂካል ፐርሱዌሽን ወይም ደግሞ የቴዎሎጂ አቀራ